the next generation of the most popular jet trainer, L-39NG. The L-39 Albatross remains one of the most widely used jet trainers in more than 30 countries around the world. Both variants are designed for day and night combat operations against both ground and air targets. በመግቢያችን ላይ ተመለከታችሁት ጠቅላዩ በቼክ ሪፐብሊክ ጉብኝታቸው አይናቸውን ስለጣሉበት ጀት ነው ይዘናል። የተከበራችሁ ፈታሪሊ ቤተሰቦች የከበረ ሰላምታችን በእያላችሁበት ይድረሳችሁ። ለዕለተ ሐሙስ የቀን ቅዱስ የረፋድ መረጃ ላይ እንገኛለን። ቀኑ ያሳባችሁትን የምትሞሉበት ያቀዳችሁትን የምትፈጽሙበት እንዲሆን እንመኛለን። እንደተለመደው የሰዓቱን መረጃ በማስተዋወቅ እንጀምር። ጠቅላይ ሚኒስትር አብይ አህመድ ሰሞኑን ከኦስትሪያ ቪየና ወደ ቼክ ሪፐብሊክ ጎራ ብለው ነበር። በዚያም አጭር ቆይታቸው ፈጠን ብለው ወደ አንድ የጦር አውሮፕላን ማምረቻና ጥገና ክፍል ገብተው ጉብኝት ሲያደርጉም ታይቷል። ከዚህ ቀደም ብሎም የቼኩ ጠቅላይ ሚኒስትር ስለ ሁለቱ ሀገራት ወታደራዊ ትስስር ያሉት ጉዳይም ነበር። እኛም ጠቅላይ አይናቸውን ስለጣሉበት ጀት የምንላችሁ ይኖራል። በጌታቸው የሚመራው የትግራይ ክልል ጊዜያዊ አስተዳደር በክልሉ በርካቶችን እየፈጀ ስላለው ረሃብ አፋጣኝ መልስ ከመስጠት ይልቅ በፓርቲ ውስጣዊ ሽኩቻ መጠመዱ እያስወቀሰው ይገኛል። በትግራይ ሲቪልና ወታደራዊ አመራሮች ሽኩቻ ህዝቡ በረሃብ እየተፈጀ መሆኑ ተገልጿል። ዝርዝር መረጃውን በጥንቅራችን የምናደርሳችሁ ይሆናል። ከሰሞኑ በኢትዮጵያ አሜሪካ ኤምባሲ ከለቀቀው አንድ ማስታወቂያ ጋር በተያያዘ አዲስ አበባና ፊንፊኔ በሚለው የስም አጠራር ዙሪያ ከባድ ውዝግብ ተነስቶ ከርሟል። የውዝግቡ መንስኤ በኤምባሲ ኦሮምኛ ማስታወቂያ ላይ ፊንፊኔ በሚል አዲስ አበባ የመጠራቷ ጉዳይ ሲሆን፣ ውዝግቡ ከአሜሪካ ውጭ ጉዳይ ሚኒስቴር አምርቶ በመጨረሻ ኤምባሲውም ተጠይቆ ያለው ነገር አለ። እኛም የጥንቅራችን አካል አድርገነዋል። አጠር ባሉ መረጃዎች በድንጋይ ተደብድበው የተገደሉት ካህን ቀብር መፈጸሙን እንዲሁም ተጠርጣሪዎች መያዛቸውን እንዲሁም የታይምስ መጽሔት 100 ተጽኖ ፈጣሪ ሰዎች ዝርዝር ውስጥ የተካተቱ ኢትዮጵያዊ መነጋገሪያ ስለመሆኑ ከጥንቅራችን የምናሰማ ይሆናል። ላይክ፣ ሼር፣ ሰብስክራይብ እያደረጉ እስከ ፍጻሜው ከመረጃችን ጋር ቆይታውን እንዲያደርጉ በአክብሮት እየጋበዝን ወደ ዝርዝሮቹ አለፍን። ጠቅላይ አይናቸውን የጣሉበት ጀት። ጠቅላይ ሚኒስትር አብይ ኦስትሪያ ቪየና ቆይታቸው በኋላ ወደ ቼክ ሪፐብሊክም ጎራ ብለው ታይተዋል። በዚያም ወደ አንድ አየር ኃይል ማዕከል ጎራ ብለው አንድ ጀት ላይ አይናቸውን ጥለው ታይተዋል። ይህ ጀት ከዚህ ቀደም በራሳቸው በቼክ ሪፐብሊኩ ፕሬዝዳንት የአዲስ አበባ ቆይታ ከኢትዮጵያ ጋር በተያያዘ ስሙ ተነስቶ ነበር። የቼክ ሪፐብሊክ ጠቅላይ ሚኒስትር ፒተር ፊያላ ከሳምንታት በፊት ወደ ኢትዮጵያ ጎራ ብለው እንደነበር የሚታወስ ነው። ፒተር ፊያላ በጊዜው አዲስ አበባ ከደረሱ በኋላ በአራት ኪሎ ተወስነው ቁጭ አላሉ። የአዲስ አበባ ቆይታቸውን ተከትሎ ወደ ደብረ ዘይት አየር ኃይል ቅጥር ግቢም ጎራ ብለው ከአየር ኃይል አዛዡ ሌተናል ጀነራል ይልማ መርዳሳ ጋርም ቡና እየጠጡ ቆይታ አድርገውም ታይተዋል። የወቅቱ መረጃዎች ያመለከቱት ጠቅላይ ሚኒስትር ፒተር ፊያላም በጊዜው በኤክስ ገጻቸው ላይ አጋርተው የታዩት ሀገራቸው በመከላከያው ዘርፍ በተለይም በአየር ኃይሉ ጥገናና ማዘመን ዙሪያ መንግስታቸው ከኢትዮጵያ መንግስት ጋር የሚሰራ መሆኑን የሚያመለክት ነበር። በዚህም ከሰሞኑ ከቪየና ወደ ቼክ ሪፐብሊክ በቀጥታ ያቀኑት ጠቅላይ ሚኒስትር አብይ አህመድ በዚያው በቼክ ሪፐብሊክ በአንድ ወታደራዊ አውሮፕላኖች ማሻሻያ ጥገና ላይ በመከላከያ ኢንዱስትሪ ምርምር ማድረጊያ ማዕከል ላይ ከነ ባለቤታቸው ተገኝተው ጉብኝት ሲያደርጉ ይታያል። ጠቅላይ ሚኒስትሩም በዚሁ ማዕከል በመገኘት ጉብኝት ማድረጋቸውን ጽፈት ቤታቸው ጭምር በለቀቀው መረጃ አስታውቋል። ሀገራቱ በግብርናም በማዕድንና በቱሪዝምም በጋራ እንሰራለን ያሉ ሲሆን፣ ዋናው የትኩረት መስህብ ሆኖ የታየው ግን የወታደራዊው ዘርፍ ነው። ሁለቱ ሀገራት በተለይም በአየር ኃይሉ ዘርፍ በጋራ ለመስራት የፈለጉ መስሎ ይታያል። ጉዳዩ ከጦር መሳሪያ ግዥም ባለፈ የአቅም ግንባታችንም ጭምር ያካተተ መሆኑን እየወጡ ያሉ መረጃዎች እያመለከቱ ነው። የቼክ ሪፐብሊኩ ጠቅላይ ሚኒስትር ፒተር ፊያላ ከዚህ ቀደም ከሳምንታት በፊት የኢትዮጵያ ኦፊሴላዊ ጉብኝታቸውን ተከትሎ በኤክስ ገጻቸው ላይ ባሰፈሩት መልእክት ላይ በሁለታችን ሀገራት መካከል የወደፊት ግንኙነት ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት አድርጌያለሁ። የኢትዮጵያና የቼክ ሪፐብሊክ ግንኙነት አንድ ክፍለ ዘመን ያስቆጠረ ነው። በቀጣይም በእርግጠኝነት በሰፊው የሚሰሩ የጋራ ስራዎች አሉ። ቼክ ሪፐብሊክ በኢትዮጵያ በርካታ የልማት ስራዎች ላይ የምትሳተፍ ሲሆን፣ በቀጣይም ግንኙነታችንን የበለጠ አስፍተን ማጠናከር እንፈልጋለን። በዚህ ረገድ በኢኮኖሚው ዘርፍ በተለይም በመከላከያ ኢንዱስትሪ ያለንን ግንኙነት የበለጠ የተጠናከረ እንዲሆን ፍላጎታችን ነው። ለዚህም ጥሩ ማሳያ ተደርጎ ሊወሰድ የሚችለው L39 የተባለው ዘመናዊ ጀት የማዘመን ስራ እዚሁኛው ጋር ኦምኒፖል በተባለው ኩባንያችን የሚሰራ መሆኑ ነው። ጠቅላይ ሚኒስትር አብይ አህመድ ላደረጉልኝ አቀባበልና ለነበረው መስተንግዶ አመሰግናለሁ።
ይህም ሁለቱ ሀገራት በቀጣይ ለሚኖራቸው የተሻለ ግንኙነት የራሱን የሆነ አስተዋጽኦ ያበረክታል ብዬ አስባለሁ በማለት ነበር ሀሳባቸውን አስፍረው የታዩት። በኢትዮጵያ ቆይታ ያደረጉት የቼክ ሪፐብሊኩ ጠቅላይ ሚኒስትር ፒተር ፊያላ በዚሁ የኤክስ ገጽ መልእክታቸው ላይ አስፍረው የታዩት እናም ጠቅላይ ሚኒስትር አብይ አህመድ ወደ ቼክ ሪፐብሊክ ጎራ ባሉበት ወቅት የትኛውን የጦር ጀት ማምረቻና ጥገና የጎበኙ እንደሆነ ባይገለጽም ቀደም ብሎ በጠቅላይ ሚኒስትር ፒተር ፊያላ የተጠቀሰው ኦምኒፖል የተባለው ጀት አምራችና የጥገና ኩባንያ ይመስላል። ኩባንያው ከዚህ ቀደም በጠቅላይ ሚኒስትር ፒተር ፊያላ እንደተገለጸው L39 የተባለውን ጀት የሚሰራና የሚያዘምን ነው። እነዚህ ጀቶች በኢትዮጵያ መኖራቸው የታወቀ ሲሆን ዋና ስራቸውም ለአብራሪዎች መለማመጃነት ነው። ከዚህ ባለፈም ይህ ጀት በአሁኑ ሰዓት በራሷ በባለቤቷ ቼክ ሪፐብሊክ በርካታ ማሻሻያዎችም ተደርጎለት ከመለማመጃ ጀትነት ባለፈ የውጊያ ጀት ሆኖ እያገለገለ መሆኑም ነው የታወቀው። ነዳጅ ቆጣቢና ከዋጋ አንጻርም ከሌሎች የአውሮፓ የጀት ምርቶች አንጻር ረከስ ያለ መሆኑ ነው የሚነገረው። ጠቅላይ ሚኒስትሩ ይህንን ጀት የፈለጉት ለወቅታዊ ቀጠናዊና አገራዊ ችግር ነው ወይስ ለዘለቄታ የሀገሪቱን አየር ኃይል ለማዘመን የሚለውን ጉዳይ በተመለከተ በግልጽ የታወቀ ነገር የለም። ወደ ቀጣይ መረጃ ስናልፍ የትግራይ ሲቪልና ወታደራዊ አመራሮች ሽኩቻ ህዝቡን እየፈጀ ነው። የትግራይ ሲቪልና ወታደራዊ አመራሮች የህዝቡን ችግር ለመፍታት ከመጣር ይልቅ በውስጠ ፓርቲ ፍጥጫ ተጠምደዋል ሲሉ በትግራይ ክልል የሚንቀሳቀሱ ተቃዋሚ ፓርቲዎች አመልክተዋል። የከፋ ረሃብ መንግስት ችላ ብሎታል የሚሉት ፓርቲዎቹ ጊዜያዊ አስተዳደሩን የሚመራው ህወሓት ደግሞ ለረሃቡ መፍትሄ ለማበጀት ከመስራት ይልቅ ረጅም ግምገማ ላይ ነው ብለዋል። ባለፈው ክረምት በትግራይ ክልል በቂ ዝናብ አለመዝነቡን ተከትሎ በክልሉ ካሉ 7 ዞኖች በ5ቱ ድርቅ መከሰቱን የሚገልጸው የትግራይ አደጋ መከላከል ኮሚሽን መረጃ ይህ የተከሰተው ድርቅ አሁን ላይ ዜጎችን ወደ ሞት እየመራ ወዳለ ረሃብ እየተቀየረ መሆኑን አመልክቷል። ወጣቶች እንዲሁም በጎ ፈቃደኛ ግለሰቦች በተናጠል ከሚያደርጉት የተራቡ ወገኖችን ለመደገፍ ከሚደረግ ጥረት ውጪ የክልሉ መንግስት በትግራይ ክልል ተከስቶ ላለ ረሃብ አስፈላጊ ምላሽ እየሰጠ እንዳልሆነ በማንሳት በክልሉ የሚገኙ ተቃዋሚ የፖለቲካ ፓርቲዎች ወቅሰዋል። ረሃቡ የትግራይ መሪዎች፣ ፖለቲከኛ፣ መፍትሄ ማበጀት ያልቻሉ ምሁራንን የተቹት የተቃዋሚ ፖለቲካ ፓርቲ ባይቶና መሪው አቶ ክብሮም በረሀ በተለይም ስልጣን የተቆጣጠሩት የህወሓት መሪዎች ወቅታዊውን የረሃብ ጉዳይ ለጎን በማለት በውስጠ ፓርቲ ስብሰባና ግምገማ ተጠምደዋል በማለት ጊዜያዊ አስተዳደሩን ከሰዋል። የባይቶናው መሪ ክብሮም እየተራበና እየሞተ ያለ ህዝብ እርዳታ ለመስረቅ የማያፍሩ መሪዎች፣ የህዝባቸው ጉዳይ የማያሳስባቸው ፖለቲከኞችና ምሁራን ባሉባት ክልል ጦርነት ተጨምሮበት ሁኔታው ምን ያክል እንደከፋ መረዳት አያስቸግርም ሲሉ አስረድተዋል። የትግራይ ጊዜያዊ አስተዳደርን በበላይነት የሚመራው የህወሓት ማዕከላዊ ኮሚቴና የትግራይ ወታደራዊ አመራሮች እንዲሁም ነባር የፓርቲ መሪዎች ዝግ ስብሰባ ከተቀመጡ 20 ቀናት ሆኗቸዋል። ይህን ስብሰባ ተከትሎ የአብዛኛው የመንግስት መስሪያ ቤቶች የስራ ኃላፊዎች በስራ ሰዓት በስራ ገበታቸው የሉም። የትግራይ ፖለቲከኞች የህወሓት ረጃጅም ግምገማና ስብሰባዎች የህዝብ አጀንዳ የሌላቸው፣ መፍትሄ ሲወልዱ የማይታዩ በማለት አጣጥለውታል። የትግራይ ነጻነት ፓርቲ ውናት ከፍተኛ አመራር ዶክተር ገብረ መድህን ሮመሃ የህወሓት ግምገማና ስብሰባ ካለፈው እንዳየነው የትግራይ ህዝብን ችግር መፍቻ መንገድ ሳይሆን ቡድናዊ ጥቅምን ለማረጋገጥ የሚደረግ ፍልሚያ መሆኑ ግልጽ ሀቅ ነው። የትግራይ ህዝብ ጊዜ በማይሰጥ ችግር ላይ ያለ ስደት፣ ረሃብ ከፍቶ በሚገኝበት እነሱ ግድ የላቸውም፣ ለሁለት ሳምንት ስብሰባ ላይ ናቸው ብለዋል። ወደ ቀጣይ መረጃ ስንወስዳችሁ በአዲስ አበባ ፊንፊኔ ውዝግብ ዙሪያ የአሜሪካ ኤምባሲ ምላሽ። ከሰሞኑ በኢትዮጵያ አሜሪካ ኤምባሲ ከለቀቀው አንድ ማስታወቂያ ጋር በተያያዘ አዲስ አበባና ፊንፊኔ በሚለው የስም አጠራር ዙሪያ ከባድ ውዝግብ ተነስቶ ነበር። ንትርኩ ሊጫር የቻለው በአዲስ አበባ ከተማ የሚገኘው በኢትዮጵያ አሜሪካ ኤምባሲ የቪዛና ሌሎች አገልግሎቶችን አስመልክቶ ባለፈው ረቡዕ በማህበራዊ ትስስር ገጹ ላይ በአፋን ኦሮሞ ባወጣው ማስታወቂያ አዲስ አበባ በሚለው የርዕሰ መዲናይቱ ስያሜ ፋንታ ፊንፊኔ የሚለውን አጠራር መጠቀሙን ተከትሎ ነው። ማስታወቂያው መለቀቁን ተከትሎ ነበር እንዴት በኤምባሲ ደረጃ አንድ አገር ኤምባሲ ሀገሪቱን ኦፊሴላዊ የዋና ከተማ ስያሜ በሌላ ቀይሮ ማስታወቂያ ይለቃል የሚል ተቃውሞዎች በተለያዩ ማህበራዊ ድረገጾች ላይ ተቀጣጥሎ የታዩት። ጉዳዩ በአንድ አቅጣጫ የተቃውሞ ድምጾች ሲሰሙበት፣ በሌላ አቅጣጫ ደግሞ የለም ትክክል ነው፣ በርቱ መሆን ያለበትና ያደረጋችሁት የሚሉም አካላት ድጋፋቸውን ለኤምባሲው በመስጠት በስም አጠራሩ ላይ የተቃወሙትን ደግመው ሲቃወሙ ታይተዋል። ጉዳዩ በድጋፍ ማሰባሰብና አግባብነት አለው የለም አግባብነት የለውም በሚል ደጋፊና ተቃዋሚ መልኩ እስከ አሜሪካ የውጭ ጉዳይ ሚኒስቴር ቢሮ ድረስም እስከ ማምራት ነበር የደረሰው። በዚህም ጉዳዩ ከኢትዮጵያውያን የሲቪክ ማህበረሰቦች የተቃውሞ፣ ከኦሮሞ ማህበረሰብ ድርጅቶች ደግሞ የድጋፍ ምላሾችን አስተናግዷል። 22 የሚሆኑና በአብዛኛው ነዋሪነታቸውን በውጭ ሀገራት ያደረጉ ኢትዮጵያውያን የሲቪክ ድርጅቶች ለአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባለፈው ቅዳሜ በላኩት የተቃውሞ ደብዳቤ በአዲስ አበባ የሚገኘው የአሜሪካ ኤምባሲ አጨቃጫቂ የሆነውንና በአክራሪ ኦሮሞ ቡድኖች የሚቀነቀነውን ፊንፊን የሚለውን ስም በመጠቀሙ ቁጣችንን እንገልጻለን ሲሉ ነበር የገለጹት። ደብዳቤው ኢትዮጵያውያን በብሔር ጥላቻ ላልተበከለ እውነተኛ ዴሞክራሲ በሚታገሉበት ወቅት
ኤምባሲው ያስተላለፈው መልእክት በኢትዮጵያውያን ክብርና ኩራት ላይ ተቃጣ ስድብ ብቻ ሳይሆን ግልጽ የሆነ የዲፕሎማሲ ስርዓትን የጣሰ ድርጊት ነው ሲል ይሄው ለአሜሪካ የውጭ ጉዳይ ሚኒስትር መስሪያ ቤት የደረሰው ደብዳቤ ያመለክታል። በኢትዮጵያ አሁን እየታዩ ካሉት ችግሮች አንጻር የኤምባሲው የስም አጠቃቀም በማህበረሰቦች መካከል ግጭትን የሚያበረታታና የኢትዮጵያ ሕዝብ በአሜሪካ ያለውን ገለልተኛ የሆነ የአስታራቂነት ሚና በተመለከተ እንዳይተማመን የሚያደርግና በአገሪቱም ሆነ በቀጠናው በሚኖረው መረጋጋት ላይ አሉታዊ ተጽዕኖ የሚያስከትል ነው ሲልም ነበር የተቃውሞ ደብዳቤው ያከለው። ደብዳቤው አክሎም ኤምባሲው መልእክቱን ያስታወቀበትን የርዕሰ መዲናዋን ስያሜ መልሶ እንዲያስብ፣ የኢትዮጵያን ሕዝብ ይቅርታ እንዲጠይቅና ወደፊት ኃላፊነት ከጎደለው ተመሳሳይ መልእክት ከማስተላለፍ እንዲቆጠብ ሲልም ነበር የጠየቀው። የኢትዮጵያውያን የሲቪክ ድርጅቶቹ ለውጭ ጉዳይ ሚኒስትር አንቶኒ ብሊንከን የጻፉትን ደብዳቤ ተከትሎ የኦሮሞ ቅርስና አመራር ተሟጋች ማህበርን ጨምሮ 24 የሚደርሱና በተለያዩ የአሜሪካ ግዛቶች የሚገኙ የኦሮሞ ማህበረሰብ ድርጅቶች ደግሞ ሰኞ ዕለት ለሚኒስትሩ ሌላ ደብዳቤ የጻፉ መሆኑን የአሜሪካ ድምፅ ሬዲዮ አስታውቋል። የኦሮሞ ቅርስና አመራር ተሟጋች ማህበርን ጨምሮ 24 የሚደርሱና በጻፉት ደብዳቤ ደግሞ የተጠቀሰውንና እንዲሁም ሌሎች ጉዳዮችን አስመልክቶ ኤምባሲውን ኢላማ ያደረጉ ራሳቸውን በኢትዮጵያ ስም ያሰባሰቡ አክራሪ ቡድኖች በኦሮሞች ላይ የሚያስተላልፉትን የፈጠራ ትርክት የሚያሳይ ነው ሲሉ ነበር ጽኑ ተቃውሟቸውን ያሰሙት። የኦሮሞ ድርጅቶች በደብዳቤያቸው ለአስርት ዓመታት እነዚህ ቡድኖች በሀገሪቱ የሚገኙ ሌሎች ብሔሮችን በማግለል በሐሰት የኢትዮጵያ ብቸኛ ተወካዮች እንደሆኑ አድርገው ራሳቸውን አቅርበዋል ሲሉ እንደከሰሱም ይኸው የአሜሪካ ድምፅ ዘገባ አመልክቷል። ማህበራቱ በዚሁ ደብዳቤያቸውም የኦሮሞ ድርጅቶቹ በኢትዮጵያ ለሚገኙ የአሜሪካ አምባሳደር እርቭን ሆዜ ማሲንጋና ሌሎችም የዲፕሎማሲ ሰራተኞች መላውን የኢትዮጵያ ክፍሎች ያለ አድሎ ለማገልገል በሚያደርጉት ጥረት ከጎናቸው እንደሚቆሙ ያመለከቱ ሲሆን በተጨማሪም የአሜሪካ መንግስት በኢትዮጵያ የሚገኙ ብዝሃነት ያላቸውን ብሔሮችና ብሔረሰቦች እውቅና እንዲሰጥና አክራሪ ቡድኖች አገሪቱን እንደማይወክሉ እንዲያረጋግጥ እንጠይቃለን ሲሉም በደብዳቤያቸው ሀሳባቸውን እንዳሰፈሩ ዘገባው አክሏል። በኦሮሚያ ክልል ህገ መንግስት መሰረት ኤምባሲው ፊንፊኔ የሚለውን መጠሪያ መጠቀሙ አስፈላጊ እንደሆነ አጽንኦት የሰጠው የኦሮሞ ማህበረሰብ ድርጅቶች ደብዳቤ አምባሳደሩም አምስቱንም ቋንቋዎች በመጠቀም ኢትዮጵያ ይበልጥ አካታች እንድትሆን ለሚያደርጉት ጥረት ድጋፋቸውን እንደሚሰጡ አስታውቀዋል። ጉዳዩን አስመልክቶ የአሜሪካ ድምፅ የአማርኛ አገልግሎት በኢትዮጵያ አሜሪካ ኤምባሲ ጥያቄ የቀረበ መሆኑን ገልጾ ኤምባሲውም በኢሜይል አድርሶኛል ባለው ምላሽም በአሁኑ ወቅት በዚህ ጉዳይ የምሰጠው አስተያየት የለም በማለት ምላሹን በአጭሩ የቋጨ መሆኑን ያከለው ነሐሴ 15 ቀን 1987 ዓ.ም በነጋሪት ጋዜጣ ታትሞ በወጣው የኢትዮጵያ ህገ መንግስት አንቀጽ 49 ንዑስ አንቀጽ 1 ላይ የፌዴራሉ ህገ መንግስት ርዕሰ ከተማ አዲስ አበባ ነው የሚል መሆኑን ያመለከተው ዘገባው የኦሮሚያ ክልል በበኩሉ በ1987 ዓ.ም ባወጣው ህገ መንግስት አንቀጽ 6 ላይ የኦሮሚያ ክልል ርዕሰ ከተማ ፊንፊኔ ነው ሲል ያስቀመጠ መሆኑንም አክሏል። ክልሉ በ2009 ዓ.ም ባወጣው የህገ መንግስት ማሻሻያ ላይ ደግሞ የከተማው ስም ፊንፊኔ ከአዲስ አበባ ጋር እኩል መጠሪያ ይሆናል ማለቱን ያከለው የአሜሪካ ድምፅ ዘገባ የኢትዮጵያ ህገ መንግስት በአንቀጽ 9 ንዑስ አንቀጽ 1 ህገ መንግስቱ የአገሪቱ የበላይ ህግ ነው፣ ማንኛውም ህግ፣ ልማዳዊ አሰራር እንዲሁም የመንግስት አካል ወይም ባለስልጣን ውሳኔ ከዚህ ህገ መንግስት ጋር የሚቃረን ከሆነ ተፈጻሚነት አይኖረውም ሲል ደንግጓል በማለት ዘገባውን አሳርጓል። በቀጣይ መረጃ፣ በኢትዮጵያ በመጪዎቹ ቀናት ሬዲዮና ጂፒኤስ ላይሰሩ ይችላሉ። ከነገ ጀምሮ ለተወሰኑ ቀናት በዓለም ሀገራት ላይ ሬዲዮ ላይሰራ እንደሚችል ተገለጸ። የአሜሪካ የጠፈር ሳይንስ ተቋም ናሳ ባወጣው ማስጠንቀቂያ ከፈረንጆቹ ዳር 30 ጀምሮ ምድር በፀሐይ መብረቅ ልትመታ እንደምትችል አስጠንቅቋል። በዚህ የፀሐይ መብረቅ ምክንያትም በደቡብ የዓለማችን ሀገራት ሬዲዮ በተለመደው መንገድ ላይሰሩ እንደሚችሉ ተገልጿል። ከሬዲዮ በተጨማሪም የጂፒኤስ አገልግሎት ሊቋረጥ ይችላል የተባለ ሲሆን ይህም ከነገ ጀምሮ እስከ እሁድ ድረስ የአገልግሎት መቆራረጥ አሊያም ሙሉ ለሙሉ አለመስራት ሊያጋጥም ይችላል ተብሏል። የመሬት ደቡባዊ ክፍል የሚባሉ ሀገራት 7 ሲሆኑ ደቡብ አፍሪካ፣ ደቡብ ኮሪያ፣ ፓራጓይ፣ ዩራጋይ፣ ሌሴቶ፣ ናሚቢያ፣ ግሪናዳ እና ዶሚኒካ መሆናቸው ይታወሳል። የናሳ ማስጠንቀቂያን ተከትሎ ከሁለት ሳምንት በፊት በማህበራዊ ትስስር ገጾች ላይ በምድር በሚደርስ የፀሐይ መብረቅ ምክንያት በዓለም ላይ ኢንተርኔት ይቋረጣል የሚሉ ዜናዎች ሲሰራጩ እንደነበር ይታወሳል። ይሁንና ናሳ ባወጣው ተጨማሪ መግለጫ በመብረቁ ምክንያት ኢንተርኔት በመላው ዓለም ይቋረጣል በሚል የተሰራጨው መረጃ ሐሰተኛ ነው ብሏል። በመሬት ደቡባዊ ክፍል ባሉ ሀገራት ኢንተርኔትን ጨምሮ ኤሌክትሪክ፣ ጂፒኤስ እና ሬዲዮ አገልግሎቶች ለሰዓታት የመቋረጥ አደጋ እንደሚያጋጥማቸው ይኸው ተቋም አስታውቋል። በቀጣይ መረጃ፣ በድንጋይ ተደብድበው የተገደሉት ካህን ቀብር ተፈጸመ፣ ገዳዮቹ ተይዘዋል። በጎንደር ከተማ የአብዬ እግዚ ኪዳነ ምሕረትና ቅዱስ መርቆሪዎስ ቤተ ክርስቲያን አገልጋይ የሆኑት መምህር ፍስሐ አለሙ
በትላንትና ሁለት ባልታወቁ ሰዎች በተፈጸመባቸው ጥቃት ሕይወታቸው ማለፉ መዘገቡ ይታወሳል። ድርጊቱ የተፈጸመው ህዳር 17 ለህዳር 18 2016 ዓ.ም በግምት ከሌሊቱ 10 ሰዓት አካባቢ ሲሆን ከመኖሪያ ቤታቸው ለሚያገለግሉበት ቤተ ክርስቲያን ሲጓዙ በነበረበት ወቅት ልዩ ቦታውም ብሪጋታ ሰፈር በተባለው ቦታ ነው። ጉዳዩ በጸጥታ አካላት ክትትል እየተደረገበት መሆኑን የአራዳ ክፍለ ከተማ ሰላምና ደህንነት ቢሮን ዋቢ አድርጎ የክፍለ ከተማው ኮሚኒኬሽን ቢሮ የገለጸ ሲሆን ቅርበት ካላቸው ምንጮች ደግሞ የተጠረጠሩ ግለሰቦች በቁጥጥር ስር መዋላቸው ተሰምቷል። መምህር ፍስሐ ባልታወቁ ሰዎች ተደብድበው መገኘታቸውንና ወደ ጎንደር ዩኒቨርሲቲ ስፔሻላይዝድ ሪፈራል ሆስፒታል ቢወሰዱም ሕይወታቸውን ማትረፍ አልተቻለም። የአካባቢ ምንጮች እኛ አይነ ስውር አባት የሞቱት በድንጋይ ተቀጥቅጠው እንደሆነ ቢጠቁሙም ከሆስፒታሉ ስለ አሟሟታቸው የተሰጠ መረጃ የለም። የመምህር ፍስሐ ስርዓተ ቀብር ከሚያገለግሉበት ቤተ ክርስቲያን ሽኝት ከተደረገለት በኋላ በትውልድ ቀያቸው ሰሜን ጎንደር በየዳ ወረዳ ኪዳነ ምሕረት ቤተ ክርስቲያን ወዳጅ ዘመዶቻቸው በተገኙበት ተፈጽሟል። መምህር ፍስሐ በጎንደር ከተማ ቀበሌ 09 በሚገኘው የአብየ ጊዜ ኪዳነ ምሕረትና ቅዱስ መርቆሪዎስ ቤተ ክርስቲያን የአቋቋም መምህር ሲሆኑ ሕይወታቸው እስካለፈበት ህዳር 18 ድረስ በቤተ ክርስቲያኒቱ ወንበር ዘርግተው የአቋቋም ትምህርት ሲያስተምሩ ቆይተዋል። በመጨረሻው መረጃችን ከ100 ተጽዕኖ ፈጣሪ ሰዎች አንዱ የሆነው ኢትዮጵያዊ ወጣት በታይም መጽሔት ከዓመቱ የአየር ንብረት ተጽዕኖ ፈጣሪ ዓለማችን 100 ሰዎች መካከል አንዱ በመሆን የተመረጠው ቅዱስ አስፋው በዓለም አቀፍ ሚዲያዎች መነጋገሪያ ሆኗል። የአካባቢ ቴክኖሎጂ ኩባንያ የሆነው ኪዩቢክ መስራች እና ዋና ሥራ አስፈጻሚ የሆነው ቅዱስ የአየር ንብረት መሪዎች ተብለው ዝርዝር ውስጥ ከተካተቱት የዓለም የቢዝነስ መሪዎች አንዱ ለመሆን መቻሉን የተገለጸው ቅዱስ ያቋቋመው ድርጅት በሚሊዮኖች የሚቆጠሩ የፕላስቲክ ምርቶች ወደ ዝቅተኛ የካርበን ህንፃዎች በመቀየር ከአካባቢ ለማስወገድ የሚሰራ ሲሆን እነዚህ ለረጅም ጊዜ የሚዘልቁና ተመጣጣኝ የሆኑ ፕላስቲኮች ከትምህርት ቤቶች እስከ ጤና ተቋማት፣ ከመኖሪያ ቤት እስከ መጋዘኖች ለመገንባት እየዋሉ መሆናቸው ተገልጿል። ኪዩቢክን በአውሮፓውያን 2021 የመሰረተው ቅዱስ ታይም መጽሔት የቢዝነስ እሴት በመፍጠር የአየር ንብረት ለውጥን በመዋጋት ረገድ ከፍተኛ መሻሻል ለማምጣት እየሰሩ ከሚገኙት መካከል የመረጠው ሲሆን በዚህ ዝርዝር ውስጥ የተካተቱ ግለሰቦች የአየር ንብረት ለውጥን ለመዋጋት ያደረጉ ጥረት ሊለኩ የሚችሉ ስኬቶችን ስላስመዘገቡ ነው ሲል መጽሔቱ አመልክቷል። በዚህም ወጣቱ ቅዱስ አስፋው የአየር ንብረት ለውጥን ለመዋጋት ላከናወነው ተጨባጭ ተግባር በዓለም ዙሪያ ካሉ የዓመቱ ተጽዕኖ ፈጣሪ ሰዎች መካከል አንዱ ሆኖ ለመመረጥ በቅቷል። ቀደም ሲል ቅዱስ ለዩኒሴፍ የቴክኖሎጂና የፈጠራ ስራዎችን በመምራት የሕፃናትን ሕይወት ለማሻሻል የተከናወኑ ስራዎችን መርቷል። ከዚህ ባሻገር ቅዱስ ከዓለም ባንክ፣ ጉግል እና ከሌሎችም ጋር በጋራ መስራቱን የተገለጸው ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን